ሻሎም ሻሎም ቅዱሳን፣ ዛሬ የምናየው የእግዚአብሔር ሐሳብ ማን እንዲገልጥህ ትፈልጋለህ? አርዕስቱን ላብራራው። ማን እንዲገልጥህ ትፈልጋለህ ስላችሁ፣ ማን እናንተን ይገልጣል? አሁን እግዚአብሔርን ግለጸው ስንባል መግለጽ አንችልም። እንግዲህ ሰው ግን ግለጠው ስንባል፣ ለጎረቤት፣ ለዘመድ፣ ለአባት፣ ወንድም፣ እህት፣ ሰው ግለጠው ስንባል እንዲህ ነው ብለው እንገልጣለን። አንተን በጌታ ከመጣ በኋላ ማን ይገልጣል? እኔስ ማንስ ይገልጠኛል? ዳግም የተወለዳችሁ ክርስቲያኖች እናንተ ማን ይገልጣችኋል? ቬሪ ሲሪየስ አራት ነገር እንዳታስፈቅዱ። አንድ፣ አንተ ማን መሆነ፣ አንቺ ማን መሆነ በጌታ ከመጣ በኋላ ሰይጣን እንዲገልጥ አንተን አታስፈቅድለት። ሰይጣን ያለህ አይደለህማ። ሁለት፣ ሰዎች እንደናንተ ሰዎች እንዲገልጠዋቸው ፍቃድ አትስጧቸው። ፖዘት ፊልም ነው የምላቸው። እንዲህ ናቸው ብሎ ሊገልጠዋችሁ ፍቃድ አትስጧቸው። ነሰንስ ይህ ማለት ጥሩ ነገር እንዳይናገሩ ዋቲኮል ከልክላቸው ማለት ሳይሆን ሊገልጥ አይፈልጉም። ሊገልጥ መብት የላቸውም እነሱ። ሰው ለአንተ ሊገልጥ አይችልም። ሶስት፣ አንተ ራስ ለራስ መግለጥ አትችልም። ወደ ጌታ ስትመጣ ማለት እንዲህ ነኝ ብለህ መግለጥ አትችልም። አራተኛው ያለፉ ዘመናት በሙሉ ያሳለፍካቸውና የኖርካቸውና አሁን ያለህበት ሲትዌሽን ኢኮኖሚካሊ፣ ስፒሪቹዋሊ፣ ፊዚካል አንተን አይገልጥም። ኦ ማይ ጋድ! እኛ ታዲያ ማን ይገልጠናል? አንድ ምስጢር ላጫውታችሁ። አባትህ የሆነ ገንዘብ አንተን ለማሳደግ ወይም ደግሞ እንድትኖርበት የሆነ ዲፖዚት ካደረገ ብዙ ገንዘብ፣ ራስ የምትገልጥበት መንገድ አንዳንድ ጊዜ እንደሱ ነው። ምን ትላለህ? አይ እንደዚህ ብር አለኝ እኔ እንዲህ አደርጋለሁ ነው ብትል፣ ራስን ለመግለጥ ላይን ታገኛለህ። ሰዎች ባያቁም አንተ ግን ራስን ታውቃለህ፣ ሪች ፐርሰን እንደሆንክ ኦልሬዲ። ስለዚህ በዛው ማንን ትገልጥ ነው የምትፈልገው? እኔ አንድ ነገር ልበላችሁ፣ እናንተን የሚገልጣችሁ 2 ቆሮንቶስ 5:17 ነው። እኔ በፊት አለ ሐዋርያ ጳውሎስ፣ እኔ በፊት ለሰው ልጅ የምገልጥበት መንገድ ነበረብኝ። አየህ፣ ጳውሎስ ራሱ ለሰው ባለውና በያዘው ይገልጠው ነበር። ለምሳሌ በስጋ መንገድ ሰው መግለጡን ማለት ነው። አሁን እዚህ ጋር ረሃብ ስላችሁ በደንብ ነው የምትገልጧት። ያቺ አመንዝራዋ ሴት ገለጧችኋት እኮ። አሁን በምን ነው የገለጧችኋት? በተቀመጠበት ኤሪያ አመንዝራ መኖሯ ነው። በርጤሌሞ ስላችሁ አይነ ስውሩ ነው የምትሉት፣ ገለጣችሁት እኮ በጎደለው ነገር። አያችሁ፣ ማርያም ስለ መግደላዊቷ አመንዝራዋ የተለያዩ ማርያም ስላሉ ብዙ መጽሐፍ ቅዱስ የጌታ የኢየሱስን እናሳተው አመንዝራ ማርያም ነበር። ያቃያችሁ የሰው አገላለጥ በስጋ መንገድ ሰው ይገልጣል። አረጅሙ፣ አጭሩ፣ ሀብታሙ፣ ድሃው፣ መንፈስ ዓለም ስንመጣ ደግሞ አገልጋዩ፣ ሐዋርያው፣ ነቢዩ፣ ወንጌላዊው፣ አባች የሚጸል የሚባል ነገር አለ። በጣም መታን፣ በጣም ንቁ፣ እንዲያውም አገልጋይ፣ እንዲያው ድክም ያለች የሄደ ብዙ ነገር መግለጫዎች አሉ። ቁጥር ስፍር የላቸውም ነገራቸው። ለዚህ ነው አታስፈቅሩት ያላቸው ያልኳቸው። እኔ ገልጥ ነበር በሰው መንገድ ለሰው አላወራም። ጎረድ ብሎ ሐዋርያ ጳውሎስ ለኢየሱስ ራሱ በስጋ መንገድ ይገልጠው ነበር አለ። ኢየሱስ ማነው? ልጅ፣ የማርያም ልጅ፣ የዮሴፍ ልጅ፣ ያው በተለይም የተወለደ ናዝሬት ያደገ ብለህ ትገልጠው ነበር። አሁን የገባኝ ግን ያለ የገባኝ ለካ ሰው የሚገለጥበት በጌታ ከሆነ በኋላ በክርስቶስ ከመጣ በኋላ ለካ በክርስቶስ ነው የሚገለጠው፣ በተደረገ ስራ ነው የሚገለጠው። ምን ነው ሆነ ሰው በጌታ የሆነ ሰው አዲስ ፍጥረት ነው። አዲስ ነፍስ አላልኳቸው፣ አዲስ ወደ ጌታ አላልኳቸውም። አዲስ ፍጥረት፣ ኒው ብራንድ፣ በጣም ተፈላጊ ሰው ማለት ኦ ማይ ጋድ! ከዛሬ ቀን ጀምሮ ራሳችሁ የምትገልጡበት መንገድ ምን ነው ካላችሁ፣ በጌታ። ለዚህ ነው ሮሜ 15 ቁጥር 7 ሲናገር መጽሐፍ አያችሁ፣ ሐዋርያ ጳውሎስ በደንብ ነው የሚያብራራውና ለሆነ ሰው አለ ክርስቶስ እንደተቀበላችሁ እንዲሁ ወስዱ፣ ተቀበሉት፣ እንዲሁ ተቀበሉት። ሐዋርያ፣ ነቢይ፣ ወንጌላዊ፣ መምህር፣ ፓስተር ማለት ስጦታዎቹ ነው እንዳለ ሆኖ ከሁሉ በላይ ግን በክርስቶስ ስንገለጥ ሰው በክርስቶስ ስንገልጠው ማን መሆኑ፣ እናንተ የተቀደሳችሁ፣ እናንተ የተባረካችሁ፣ እናንተ በጌታ የጸደቃችሁ፣ በኢየሱስ ደም የታጠባችሁ፣ የከበራችሁ ብለህ ስትገልጠው በኢየሱስ እየገለጥከው መሆኑ ሲታወቅ፣ አይ ደከም ያለ ህይወት ነው እንዲህ ነው የምትኖረው እንዲህ ነው። ብዙ ጊዜ እኛ በነገራችን ላይ ሳስበው እኔ ወደ ጌታ ከመጣም በኋላ ባለፉ ረዥም ዓመታት አገልግያለሁና ብዙ በአሕዛብ ዳግም ባልተወለዱ እና ዳግም በተወለዱ ሰዎች ያነጋገር ለውጥም አላየሁም። ብዙ የአመለካከት ለውጥም ብዙ አላየሁም። ያካሄድ ለውጥም ብዙ አላየሁም። በብዙ ዘመን ጥቂቶች አሁን ካልሆኑ በስተቀር ማለት ነው። ለምን ነው ማን ለወጠው ብዬ ሳስብ፣
አስተሳሰብ ካልተለወጠ አነጋገር ያለወጥም አካሄድ ያለወጥም። ምሳሌ 23 ቁጥር 7 ሰው እንደሚያስበው እንደሱ ነው የሚለው። ስለዚህ በማን ትገብጥናት? ሰው በምን ነው የምትገብጡት? በጌታ ነው የምትገብጡት ወይስ እንደ በቸርች አንዳንዱ ሳየው በቤተክርስቲያን ራሱ ተመልክቻለሁ። ሰው በገንዘቡ ሲመዘን ይሄ ሰው ባለው ሲመዘን ሰው በዘሩ ሲመዘንም ተመልክቻለሁ። በጣም ይዘገንን ማለት ነው። እኛን የሚገልጠን ማለት ምን ገለጠው? በጌታ ነው እኛን መግለጥ የምትችል። ዓለም እናንተ እንድትገልጣችሁ አታስፈቅዱልና፣ ሰዎች እናንተ እንዲገልጣችሁ አታስፈቅዱልና፣ የእናንተ ድካም እና ውድቀት እንዲገልጣችሁ አታስፈቅዱልና። ባክግራውንድ የእናንተ ያለፈ ህይወት ያሁን አይደለምና አሁን የደከማችሁ ነው አይወርሳችሁም። አታስፈቅዱ፣ በጌታ ነው የምትገለጠው። በጌታ ከሆናችሁ እንግዲህ እንዲህ ልበላችሁ፣ ኤፌሶን 5:8 እናንተ ብርሃን ናችሁ። በቃ በጌታ ከሆናችሁ እናንተ የጨው ምድር ናችሁ። ማቴዎስ 5 የምድር ጨው ናችሁ። ማቴዎስ 5:13 እናንተ በጌታ ከሆናችሁ ኦልሬዲ የቅዱስ ካህናት ናችሁ። አንደኛ ጴጥሮስ 2:9-10 እናንተ በጌታ ከሆናችሁ ቅዱስ ህዝብ ናችሁ። አንደኛ ቆሮንቶስ 1:1 እናንተ በጌታ ከሆናችሁ አምባሳደሮች የጌታ ናችሁ። ሁለተኛ ቆሮንቶስ 5:19-10 እናንተ በጌታ ከሆናችሁ በስፊት በጽድቅ ያላችሁ ሰዎች ናችሁ። ኤፌሶን 1:4 እናንተ በጌታ ከሆናችሁ ከሰማይ ታርቃችኋል። ቆሎሴ 1:19-20 እናንተ በጌታ ከሆናችሁ በእውነት የእግዚአብሔር አይን በእናንተ ነው። አንደኛ ጴጥሮስ 3:10-12 እናንተ በጌታ ከሆናችሁ እግዚአብሔር በእናንተ የሚጠቀም ጨንፈር ናችሁ። ወንጌል ዮሐንስ 15:5-7 እናንተ በጌታ ከሆናችሁ ኦልሬዲ ንጹሃን ናችሁ። ሐዋርያት 10:8-9 እናንተ በጌታ ከሆናችሁ ራሳችሁ የሚገጣችሁ እንደዚህ ነው። እባካችሁ አንድ ዓመት ሰርቲፊኬት፣ አንድ ዓመት ዲፕሎማ፣ አንድ ዓመት ዲግሪ ያለ ክላስ በአማርኛ ልጀመር ነው። ጀስት የምትመዘገቡበት ጊዜ እናግራችኋለን። ተመዝገቡ፣ ተማሩ። ሰላም ለእናንተ ይሁን። ወዳችኋለሁ። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስታውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ፣ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈውን ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለውን ምልክት ይጫኑ። እናንተ ተባርካችኋል።